ሰላም ሰላም ጤና ይስጥልን ውድ ቻናሌ ቤተሰቦች እንዲሁም አዲሶች እንዴት ናችሁ? እንኳንም ደህና መጣችሁ። ዘቢብ ነኝ። ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮአችን የሚሆነው እንግዲህ ከኦሊቭ ኦይል እንዴት አድርገን በቅመሞች ማንጠር እንደምንችል የሚያሳይ ሙሉ ቪዲዮን ይዤላችሁ መጥቻለሁ። ከዚህ በፊት የሰራሁት ቪዲዮ ነበረ የጾም ቅቤ የሚለው ማለት ነው። የጊ በተር ይሄኛው ኦሊቭ ኦይልን መጠቀም አንችልም ወይ አቮካዶ ኦይልን መጠቀም አንችልም ወይ የሚል ብዙ ጥያቄ ነበርና ያንን ይመልስላችኋል ብዬ ስላሰብኩኝ ይዤላችሁ መጥቻለሁ። ሙሉ ቪዲዮውን እንድትከታተሉኝ ጋበዝኩኝ። መልካም ቆይታ። ተመልካቾቼ የሚያስፈልጉኝን ግብአቶች እንግዲህ አቅርብ ያለውኝ። ለዛሬ እኔ ለማንጠር የምጠቀመው ዘይት ኢስት ኤንድ ኦሊቭ ፓምስ ኦይል ነው ማለት ነው። ኦሊቭ ኦይል ነው። ይሄንን የመረጥኩበት ምክንያት በጣም ረጅም ጊዜ ነው የምጠቀመው ቤት ውስጥ ኩክ ለማድረግ ፍራይም ለማድረግ ማንኛውም አይነት ለመስራት በጣም ቀላል እና ጥሩ ዘይት ሆኖ ስላገኘሁት ነው ዛሬ ለእናንተም ሼር ማድረገው ማለት ነው። ይታያችኋል ብዬ አስባለሁ። በዛ ላይ ደግሞ አንሳቹሬትድ ፋት ነው። ከኋላ ሌብሉን በማየት የምትፈልጉትን አይነት ዘይትም መጠቀም ትችላላችሁ። እንግዲህ ይሄ ኑትሪሽኑ ያው ፋት እና ኢነርጂው ሃይ ነው። ከዛ በተረፈ ግን ላይክ ካርቦን ሃይድሬቱ፣ ሶልት፣ ሹገር፣ ፕሮቲን እንዲሁም ፋይበር ዚሮ ነው ማለት ነው። ሌላው እንግዲህ እንደ አማራጭ ኤክስትራ ቨርጂን ኦሊቭ ኦይልም መጠቀም ትችላላችሁ ማለት ነው። እናንተ እንደ የምትፈልጉት አይነት አንድ አይነት ኒውትሪሽን ያላቸው ሁለቱም ማለት ነው። እሱን ለማሳየት ነው ያቀረብኩት። አሁን ወደ ስራችን እንገባለን። በመጀመሪያ ያዘጋጀሁትን ቅመሞች ትንሽ አመስ አረጋቸዋለሁ። ግማሽ የሾርባ ማንኪያ የስጋ መጥበሻ ሮዝመሪ የደረቀ፣ አንድ ማንኪያ ነጭ ቅመም፣ አንድ የሾርባ ማንኪያ ጦስኝ፣ ግማሽ የሻይ ማንኪያ ጥቁር አዝሙድ። ጥቁር አዝሙድን ባናበዛው ይመረጣል እንዳያጠቁርብን ማለት ነው። ከዛ እንግዲህ ትንሽዬ ኮሰረት አርጌበትን አለው። ይሄንን አንድ ላይ አመሰዋለሁ። በደንብ እስከሚያር ሳይሆን ልክ ሽታው ሲወጣ ጋዛችንን እናጠፋዋለን ማለት ነው። ይሄው እንግዲህ እንዳያችሁት ቆንጆ ሆኖ ሽታው ገኖ ሲወጣ ጋዜን አጥፍቻለሁኝ። ይሄ እስከሚበርድልኝ እንግዲህ ወደ ጎን አረግና ዘይቴን አዘጋጃለሁ ማለት ነው። እንግዲህ ዘይቴን የማደርገው ወደ ጠርሙስ ጃር ውስጥ ነው። ከዛ እዚህ ጋር ወደ አንድ ማንኪያ ኮሰረት፣ ሩብ በጣም ትንሽ ተቆልቶ የተወቀጠ አብሽ፣ ግማሽ የሾርባ ማንኪያ ተቆልቶ የተፈጨ ኮረሪማ እጠቀማለሁ። ከዛ እንግዲህ ይሄንን በደንብ አቀላቀለና ያኛውን ፈጭቼ እመልሳለሁ። ተመልካቾቼ ያው እንግዲህ በደንብ አልፈጨውትም፣ ሽርክት አድርጌ ነው የፈጨውት ማለት ነው። ከዛ በኋላ አንድ ማንኪያ ከግማሽ እጨምራለሁ ወደ ዘይቱ ውስጥ። ከዛ በኋላ ጃሩን እንደምፈልገው መጠን እሞላዋለሁ ማለት ነው። እንደዚህ በደንብ ካዋሃድኩት በኋላ እከድነውና 24 ሰዓት አሳድረዋለሁ። ፍሪጅ አልከተውም፣ ውጪ ነው የማስቀምጠው ማለት ነው። ይሄ ቆንጆ ጣዕም እንዲኖረው ይረዳናል። በደንብ አርጎ የቅመሞቹን ጣዕም ይወስድልናል ማለት ነው። ዘብዝፈ ነው ስናደር። ያው እንግዲህ እንዳያችሁት ተዘፍስፎ አድሯል። 24 ሰዓት ሞልቶታል። እንደዚህ ኩልል ያለ ነው እንግዲህ ገና አልተነጠረም። አሁን ሽታው በጣም ቆንጆ ነው፣ እንደምፈልገው ሆኖልኛል። ይሄንን ለማንጠር የሚያስፈልገኝ እንግዲህ ፍሬሽ ኮረሪማና ኮሰረት ናቸው ማለት ነው። እንግዲህ እሳቴን በጣም እቀንሰዋለሁ እንትን እንዳይልብኝ እንዳይጎረና ማለት ነው። ዘይቱ እሳቴን ልስልስ አርጌ ከፍቼ ዘይቱን ገለብጠዋለሁ ወደ ድስት ማለት ነው። ከዛ እዚህ ጋር አንድ ትንሽዬ እፍኝ እጅ
ኮሮሪማ እንዳያችሁት በደንብ በእጄ ሽታው እንዲወጣ አርጌ እንትን እለዋለሁ ማለት ነው። አሸዋለሁ። ከዛ አንድ የሾርባ ማንኪያ የሚሆን ኮሮሪማ እጨምራለሁ። ከዛ ይሄንን እንግዲህ እናዋህደውና ቀስ እያለ እየተብላላ ነው የሚሄደው። ቶሎ ብለን እሳታችንን ከከፈተን ያው እንግዲህ ታውቃላችሁ ዘይት ኦሊቭ ኦይል ቶሎ የእንትን ማለት ነገር አለው። እንደዛ እንዳይፈጠርብን ጊዜ ሰተን ቀስ ብለን እናነጥረዋለን ማለት ነው። ከዛ ግን በመሐከል እንዳይቃጠልብኝ እንግዲህ አማስለዋለሁ። የተወቀጡት ቅመሞች ቂጡ ላይ አርፈው እንዳይቃጠልና እንትናችንን ቅቤያችንን የኦሊቭ ኦይል ቅቤያችንን እንዳያበላሽብን ማለት ነው። አሁን እያያችሁት ነው። ቀስ እያለ ውስጥ ለውስጥ እየተብላላ ነው ማለት ነው። በዚህ አጋጣሚ ይሄንን ዘይት መጠቀም ለማትፈልጉ ሰዎች በኮኮናት ወይም ደግሞ በአቮካዶ ኦይል በመተካት በዚህ መልክ አንጥራችሁ መጠቀም ትችላላችሁ። ወይም ደግሞ በምትወዱት ነገር በምትወዱት የእናንተ ምርጫ በሆነው ዘይት ማለት ነው። ከዚህ በፊትም የሰራሁትን ቪዲዮ በጣም ወዳችሁታል። እንደሞከራችሁትም ነግራችሁኛል። እጅግ በጣም አመሰግናለሁ። ይሄኛውንም እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁ። ለጤናችንም ጠቃሚ የሆነ የዘይት አይነት ስለሆነ ተመራጭ ነው ብዬ ነው የማስበው። እንግዲህ እንዳያችሁት አሁን በቅቶታል። ይሄንን ወደ ጎን እሳቴን አጥፍቼ ወደ ጎን አርጌ አቀዘቅዘዋለሁ ማለት ነው። እሺ ተመልካቾቼ እንግዲህ አቀዝቅዤ ተመልሼ መጥቻለሁኝ። መጀመሪያ ያስቀመጥኩበት ቅመሙን በጥብጭ ያስቀመጥኩበትን ጃር ጠርሙስ አላጠብኩትም ማለት ነው። ጥርግን ያረኩት በሶፍት ካጠብነው ውሃው ያበላሽብናል። ስለዚህ በሶፍት ጥርግ አርጌ እንግዲህ እንዳያችሁኝ አሁን ማጥለል ጀምሬያለሁኝ። እዚህ ጋር ንጹህ ነጠላ ማጥለያ ላይ አድርጌ እንግዲህ ቀስ እያልኩኝ አጠለዋለሁኝ። ከዛ በዚህ መልክ እንግዲህ ጠሎልናል። ቅመሞቹ ብዙ ናቸው። ይሄንን ቀስ እያለን እየጨመቅን እናወጣዋለን። ብዙ ዘይት ነው የሚይዘው እና ዋናው ፍሌቨሩ ራሱ ያለው እዚህ ቅመሙ ላይ ነው ማለት ነው። በደንብ በቻልነው መጠን በደንብ እንጨምቀዋለን ማለት ነው። ይሄው እንግዲህ በደንብ ጨምቄ ተመልሼ መጥቻለሁ። እዚህ ጋር የትንሽዬ በርበሬ አለኝ ማለት ነው። እንዳያችሁት እኔ በርበሬን አብሬ አላነጠርኩትም፣ ምክንያቱም በርበሬውን ሲጨምር ሌላ ጣዕም እንዳይዝብኝ በማለት ነው። ትንሽዬ በርበሬ ጨምሬ በደንብ አቀላቅዬ ይሄንን እንግዲህ ፍሪጅ ውስጥ ነው የማሳድረው፣ የማስቀምጠው ፍሪጅ ውስጥ ነው። ከዚህ በፊት የሰራሁት ቪዲዮ ቅቤውን ውጪ ነው የምናስቀምጠው ወይስ ውስጥ ነው ብላችሁ ጠይቃችሁኛል። እኔ በብዛት ውጪ ነው የማስቀምጠው። ፍሪጁትም ብታስቀምጡ ውጪም ብታስቀምጡ ችግር የለውም ማለት ነው። ተመልካቾቼ እንግዲህ የኦሊቭ ኦይል ቅቤያችን ወይ ደግሞ የወይራ ዘይት ቅቤያችን ይሄንን ይመስላል። እኔ ፍሪጅ ውስጥ አሳድሬዋለሁኝ። እንደነገርኳችሁ ፍሪጅ ውስጥ ነው የማስቀምጠው ብያችኋለሁ። እንዳያችሁት ውፍር ብሎ በጣም ቆንጆ፣ ሽታው ደግሞ በጣም ልነግራችሁ አልችልም፣ ልዩ ነው። እኔ ከምነግራችሁ ሰርታችሁ ሞክሩት፣ በእርግጠኝነት ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እስከዚህ ሰዓት ድረስ አብራችሁኝ ስለቆያችሁ ምስጋናዬ እጅግ የላቀ ነው። ጥያቄ ካላችሁ በዚህ ቪዲዮ ላይ የተመሰረተ ማንኛውም አይነት ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ፣ ለመመለስ ፍቃደኛ ነኝ ማለት ነው። ያልገባችሁ ነገር ካለ የዛሬ ቪዲዮዬ ይሄንን ይመስል ነበረ። እስከዚህ ሰዓት ድረስ አብራችሁኝ ስለቆያችሁ እጅግ አመሰግናለሁ። ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ላይክ ማድረጋችሁን እንዲሁም በኮሜንት ማበረታታችሁን አትርሱ። አሁንም ድጋፋችሁ አይለየኝ። አዲሶች በዚህ አጋጣሚ
ሰብስክራይብ በማድረግ የቻናሌ ቤተሰብ እንድትሆኑ ስል በአክብሮት እጠይቃለሁ። ይሄ ቪዲዮ አስተማሪ ጠቃሚ ነው ብላችሁ ካሰባችሁ ሼር በማድረግ አሁንም ድጋፋችሁ አይለኝ። በሌላ ቪዲዮ እስከምንገናኝ መልካሙን ተመኘው።